فاست تين يا بيت سفك اركالا شو فيزيكس لوجيك فتاري سراوي هي فراش غلان كوانا اسكو ما تشوم منم نجر مارك تشلا لا شو بلو مي نجر شو غرامي في فاست تين انا اسكو بزو سايو البي ياسبا لوجن كالا يا شو ستي بزي فيديو ريفيو نارك بزاوم دغمو سلا فيلمون نورا بزو مي ورالت نجر الله እሺ እንደምናችሁ ጋይስ ያው ዛሬ በዶሚኒክ ቴሬቶ ስታይል ነው እንደሱ ያው ማጣበቅ ጡንቻና ሰውነት ባይኖረንም ከፓካው ታናንስም ካስተዋላችሁ ባይ ዘ ዌይ 10ውን ፊልም ሞስት ኦፍ ዘ ታይም በፓካው ነው የኖረ ያለው ዶሚኒክ ቴሬቶና ሌላም ይለብሰው ልብስ የለውም ትላላችሁ ይሄን ሁሉ ጉድ እየሰራ እስቲ ፋስት 10 ታሪኩ ምንድነው ያው እንደ ሌላው ጊዜም አንድ አይነት ነው ታሪኩ ፋስት 10 ፋስት 10 ከዶሚኒክ ቴሬቶ ፓስት ሊበቀለው የሚፈልግ ሰው ይመጣል የሱ የድሮ ጠላቶች አያልቁም ፍልቅ ፍልቅ እንዳሉ ነው ከመሬቱና በዚህኛው ደግሞ እስከዛሬ ከገጠማቸውና ካሸነፋቸው ጠላቶቹ የበለጠ በጣም አደገኛ ጠላት ነው የመጣበት ያም ጠላት 2011 ላይ ፋስት 5 ላይ የገደሉት የብራዚላዊ ድረግ ኪንግ ፒን ሬስ ልጅ ነው ዳንቴ ሬስ ዳንቴ ሬስ እንግዲህ 12 ዓመት ሙሉ ፕላኖቹን ማስተርማይንድ ሲያረግና እንዴት እንደሚበቀል ፕላን ሲያረግ አልቲሜትሊ ደግሞ ዶሚኒክ ቴሬቶና ልጁ ሊበቀል እንዳሰበ ነው ምንረዳው ይሄን ፕላን ደግሞ የዶሚኒክ ቴሬቶን በተሰብ በታትኖ ከፖርቹጋል እስከ ሮም ከሮም እስከ አንታርክቲካ ሁሉም ቦታ ይበታተናሉና በዳንቴ ሬስ ፕላን ብዙ ነገራቸው ይቃወሳል ፊልሙን ያላያችሁት እዩት ምንም አይልም ዝም ብላችሁ ግን ለማየት ካሰባችሁ ግን ሎጂክ ይሄ ለምን ተፈጠረ ይሄ እንዲ ለምን ሆነ ምናምን የሚል ሎጂክ አምሮ ካላችሁ አርፋችሁ ተቀመጡ ዝም ብላችሁ ለፈን ነው ማየት ያለባችሁ እንደውም ማየት ያለባችሁ ፈገግ ይያላችሁ እንዴ ያረገ ይያላችሁ እንጂ እና ሎጂክ ምናምን ካስገባችሁበት ብዙ ነገሩን ልትከራከሩ ትችላላችሁ ፊልሙ ደግሞ እንድትከራከሩት አይፈልግም በቃ ቆጭ ብላችሁ እዩ ነው የተባለው እዩ እሺ ከዚህ በኋላ ስፖይለር ይሆናል ያላያችሁ ፊልሙን እዩ ያያችሁ ደግሞ ሪቪው እናርግስቲ ያው እንግዲህ ከሌላው የሚለየው ይሄ ፊልም ምንም አይደለም ምንም የሚለየው ነገር የለም እስከዛሬ የሰሩት ነገር እጥፍ ደብል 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 አርገው ነው የሰሩት ያ ማለት አሁን እንግዲህ ድሮ ፋስት ኤን ፊሪየስ በመንድን ነው የምናቀው በመኪና ነበር መኪና የሚወዳደሩ ሰላም ፈላጊ ድሩዬዎች ነበሩ ዶሚኒክ ቴሬቶ ባይ ዘ ዌይ መርሳት የሌለባቸው የሰፈር ድሩዬ ነው እንትን አይደለም ይሄ ዕውቀት ያለው አሁን እዚህ ፓስት ቴል ላይ እንደደረሰው ሱፐር ሂሮና ዕውቀት ያለው ጂኒየስ ምናምን አይደለም ዝም ብሎ የሰፈር ስትሪት ስማርት ሰው ነውና ግን ያው እድሜና ኢጎ ሲጨመር ያው ቪንዲዝል ይሄን ሁሉ ነገር አስገብቷል እና ፋስት ቴንን ብዙ ሰው ይተቻል አይ በጣም ሪዲክለስ አረጉት ምናምን ይላል ግን ፋስት ኤን ፊሪየስን ፊልም ከመጀመሪያው ላይ የሰው ምንም ሪዲክለስ ነገር የለውም እስከዛሬ የሰሩት እንደብል አርገው ነው የሰሩት እንደተለመደውም ደግሞ እስከዛሬ ባየነው ዶሚኒክ ቴሬቶ ከፓስቱ የሆነ ሰው ይመጣል ያ ሰው ሊገለው ይሞክራል ዶሚኒክ ቴሬቶና በተሰቡ ደግሞ በዚህም በዛም አርገው ያሸንፉታል ይሄኛው ፊልም የሚያናድደው ግን አሰላለቁ ነው ለምን ዝም ብሎ መሃል ላይ ሰው ቴሌቪዥን ያጠፋባችሁ ነው ይመስለው በጣም አስጠሊ ቦታ ነው ያቆመው እንደዚህ ትልቅ ፊልም እንደዚህ አይቆምምና በጣም የሆነ ሚልክ ለማረ በቃ ባገኙት አጋጣሚ ብር ለመሰብሰብ እየሞከሩ እንደሆነ መታዩት በዚህ ታቃላችሁ ለምን ይሄ ከዚህ በኋላ 3 ፊልም 2 ፊልም ይወጣል ለምን ፋስት 10ን 3 ቦታ ከፍለውት ነው ስለዚህ ፋስት 10 በኋላ 2 ፊልሞች አሉ ከዛ የፋስት ኤን ፊሪየስ ፍራንቻይዝ የመጨረሻ ይሆናል ማለት ነውና ቪን ዲዝል እንግዲህ ያን ዲሆን ከፈቀደ እናያለን እንግዲህ ፋስት 10 ብዙ መታደንቁት ነገሮች አሉ አሁን በሴት ፒስ ውስጥ ያሉ አክሽኖች ምናምን በተለይ ፊልሙ ሲጀምር ያለው የቦምቡ ሲኖች ምናምን አሪፍ ናቸው እንደውም ዶሚኒክ ቴሬቶ በጣም በጣም ጂኒየስ ከመሆኑ የተነሳ በጣም በጣም ጂኒየስ ሌቭሉ ማለት ነው 100% ከማለፈው የተነሳ መኪናውን ከድልድይ ላይ አዘልሎ ህንጻ ሚሰራን ክሬን ብረት መጥቶ የዛ ብረት ዞሮ ቦምቡን እንዲመታ አስደርጎ ቦምቡ ሃውስት እንዲፈነዳ አርጓል ፐርፌክት ፐርፌክት ብሏል ሆምላንደር ፐርፌክት በቃ ፋስት ኤን ፊሪየስን እንዲህ ነው የጀመረው በቃ ምን ኤክስፔክት ማድረግ እንዳለባችሁ ከመጀመሪያው ልኩን ነግሯችኋል ሰው ነው ምንጫጫው ከዛ በኋላ ስታዩ ዳንቴ ያው በጣም እኔ ዳንቴ ጆከር ቫይብ አለው ለምን ሲመታ ሲሰካያችሁ ከዛ ደግሞ የሆነ ኤክስትራቫጋንት የሆነ አኳሃኑ ምናምንና ጄሰን ሞሞዋ ከልቡ ፈን እያረገ እንደቀረጸ ማየት ትችላላችሁ ሌሎቹ ደግሞ ይሄ 90ዎቹ ያሉ አክሽን ፊልሞች ይሉ በቃ ዋናው አክተር ምናምን ፉከራ ምናምን ብቻ ያለበትና የሆነ ቤዚክ የሆነ ሌቭል አክሽን ፊልም ጻን ይያልን ምናያቸው ፊልሞች አሉና ጻን ይያልን እኮ
ዳያሎጉን ምኑን አናይም ላይ ላይውን ነው ሁሉ ነገር ምናየውና ያንን ኤክስፒሪየንስ የሚሰጥ ፊልም ነው ፋስት 10 እና ሁሉም ካራክተር ኢቮልቭ ከማድረጉ የተነሳ እንደውም ራምዚ ራሱ ኮምፒውተር ምናምና ምትነካከው ብዙ ማጣቀው ልጅ ራሱ በቅርብ የመጣቸው ራምዚ እንኳን አሁን ስለመኪናና ስለመኪናው ስላሉ አንዳንድ ነገሮች በጣም ታቃለች ያው የሉዳ ክሪስ ነገር አይወራ ያው ሉዳ ክሪስ ካስታውሳችሁ ፋስት 10 ፊሪየስ ይጀምር ዝም ብሎ የመንገድ ላይ ውድድር አመቻች ደላላ በሉትና አሁን ግን ኮምፒውተር አውቆ ፋስት 5 ላይ በተለይ ኮምፒውተር አውቆ በጣም ጂኒየስ ሆኗል የኮምፒውተርና 7 ምናምን ላይ ከሌላኛው ጥቁር ጋር ጭራሽ ስፔስ ሄደዋልና ያው እነሱን መከራከር አትችሉም እናንተ በመኪና ስፔስ ሄዳችሁ ታቃላችሁ አጣቁም ስለዚህ ዝም በሉ ከዛ ባለፈ ፊልም ውስጥ ያሉ አንዳንድ አክሽን ሲኖች ዶሚኒክ ቴሬቶ እንዴት እንዲያረገ ምናምን ብለው ሰዎች እንዲከራከሩ ሊያረጉ ይችላሉ ግን እንዲህ ከሆነ ዶሚኒክ ቴሬቶ ቆየኮ ዶሚኒክ ቴሬቶ ፋስት 7 ነው 8 ላይኮ ከመኪና ዘሎ ሌቲን አየር ላይ ቀልቦ እንደ ሱፐርማን ከዛ ተመልሶ ሌላ መኪና ላይ በጀርባ ወድቆ እንደ ከንቅልፉ እንደተነሳ ሰው ሄይ ቤቢ ያለ ጀግና ነው ስለዚህ ፋስት ኤን ፊሪየስ 10ን የሚተቹ ሰዎች እስከዛሬ ያዩትን ነገር ይረሱ ናቸው እንጂ የሚተች ፊልም አይደለም መተቸት ካለባችሁ መተቸት የነበረባችሁ 6 7 ላይ ነው በእግሩ ዶሚኒክ ቴሬቶ በእግሩ አስፋልቱን መጥቶ መሬት መንቀጥቀጥ አርጎኮ ሰብሯል ድልድይ አትርሱ እንጂ ከበመኪና ዘሎ ሄሊኮፕተር መጥቷል አትርሱ ዶሚኒክ ቴሬቶ ሌቭል አፕ ያረገ የመጣ ሂሮ ነው እንዲህ በቀላል የሚታይ አይደለም በዚህ ፊልም ላይ እንደውም ትንሽ የተሻለ ሌቭል ወይም የተሻለ ለውጥ ያረጉት ጃንሲና ላይ ነው የጃንሲና ካራክተር ፋስት 9 እና እንደውም ፋስት 9 በጣም ያስጠላ ፊልም ነበርና ጃንሲና ካራክተር እዛ ላይ ደግሞ አልተጠቀሙትም በጣም ነበር የሚያናደደው አሁን ግን የጃንሲናን ካራክተር በጣም ፈን ነው ከልጁ ጋር ያለው ኢንተራክሽን በጣም አሪፍ ነው እንደውም ሰው መግደልን ልጁን አስተምሮ ሃይ ፋይቭ የሚያረግ ጀግና አጎት ነው ለምን ደና አርጎ ሰዎችን መኪና ውስጥ ያሉ ሰዎችን በመድፍ ላይ በሉት መኪና ላይ በተጫነ መድፍ አፈንድቶ ጎበዝ የኔ ጀግና የተባለ ነውና የዶሚኒክ ቴሬቶ ሊሳድግ ደግሞ ከዳሚ ብሳል እንጂ አያንስም እና ፊልሙን በአጠቃላይ በቃ ያያችሁት ስትመጡ ለፈን እንደ ከሆነ ካያችሁት በጣም አዝናኝ ፊልም ነው በቃ እኔ እየሳኩ ነው ያየሁት ማለት ነውና ምንም ነገር እንደማይሆኑ ደግሞ ታውቃላችሁ አሁን ፊልም ላይ ስታዩ ወይ ነው ይሄ አክተር ሊሞት ነው ይሄ ሰውዬ ሊሞት ነው ብላችሁ የምትሰጉት ነገር የለም ለማንም አትሰጉም ለምን ዶሚኒክ ቴሬቶ ያ እንዲፈጠር አይፈቅድም ሁሌ ያለ እንደውም በጣም እንትን ከመአለቱ የተነሳ ሚስቱን የልጆቹን እናት የገደለችውን ሴት በሩ ላይ መጣ እንደ ግሩት ነው ማውራት የቀረው ብሎባታልና ዶሚኒክ ቴሬቶ ሰፋታ ያቅም በቤተሰቡ ስለዚህ ማንንም ምንም አይሆንም የዚህ ሁሉ ሪዲክለስነስ መጨረሻው ደግሞ የፊልሙ የመጨረሻ ሲን ነው ፊልሙ መጨረሻ ሲል ላይ እንግዲህ ዳንቴ እዛ ግድብ እንዲደርሱ አርጎ ግድቡ ላይ ደግሞ በሁለት መኪኖች መሃል አጋጭቶት እንዲፈነዳ ነበር እቅዱ ያንን እቅድ ደግሞ ዶሚኒክ ቴሬቶ ማን እንደሆነ አላወቀማ ዶሚኒክ ቴሬቶ ምን አረገ ከዛ ይጣባብ ድልድይ ላይ መኪናውን በጎን አዞረና ከግድቡ ላይ ዘለለ ከግድቡ ላይ መኪኖቹ ሲፈነዱ ዘለለ አስቡ ከዛ ደግሞ የግድቡ ጠፍጣፋ ነገር ላይ አረፈ በመኪናው ከዛ በዛ መኪና አርፎ ደግሞ አለፈ ፍንዳታው አሰባችሁት የዶሚኒክ ቴሬቶ መኪና ምንድነች ትላላችሁ ለምን ከአውሮፕላን ላይ ወርዳለች እንዳትረሱ ያው በፓራሹት ወርደዋል እሱን ራሱ መርሳት የለብንም ፋስት 7 ላይ ይመስለኛል በፓራሹት ወርደዋል ከአውሮፕላን ላይ ከዛ ደግሞ እዚህኛው ፊልም ላይ ደግሞ በተለይ ከሄሊኮፕተር ከትልቅ አውሮፕላን ላይ ወርዶ መኪናዎች ላይ አርፎ እነዛም መኪኖች እንዳሸንጉሊት ነው ያዘለላቸው የሱ መኪና ታይታኒየም ነው የሚመስላችሁ በቃ ሲያርፍ ማለት ነው እንዲፈንጥር ነው ያረጋቸው እንደ ቃቃ መኪና ማለት ነው ሌሎቹ ዶሚኒክ ቴሬቶ መኪና ሰፋጣ አጣቀም ካስታወሳችሁ እንደውም ከአውሮፕላን አፍንጫ ውስጥ በመኪናው ቦርድሶ ወጥቷል አትርሱ የመኪናውን ፓወር አትርሱ ባሁኑ ግን እንግዲህ እስቲ ውሃ ውስጥ ወድቃለች እንዴት እንደሚሆን ፊልሙም ሲያቅ እነ ራምዚና ነሉዳ ክሪስ ያሉበትን አውሮፕላን ዳንቴ አፈንድቶታል በዛው ይሙቱ አይሙቱ አውሮፕላናቸው እየሄደ መሃል ላይ ነው ቁርጥ ያለው አሁን እንዳልኳችሁ ቴሌቪዥን ማጥፋት በሉትና ያናድዳል አስተላለቁ ከሁሉም ነገር መበሳጨት ያለባችሁ ፊልሙ እዛ ላይ ማለቁ ነው ለምን እንደ ፕሮፌሽናል ፊልም ወይ ደግሞ ብዙ ሚሊዮን ህዝብ እንደማያየው ፊልም ያለ ኮንክሉዥንና ያለ ምክንያታዊ አስተላለቅ ፊልም ማለቅ የለበትም ያንንም በማወቅ ነው መሰለኝ ኢንድ ክሬዲት ተጨማሪ ሲን ሰጥተውናል ያን ሲን ማን ነው የመጣው ደራክ የስ
መጥቷል ድራክ ድራክ ለምን መጣ ያው ብላክ አዳም ብር አልሰራም ስለዚህ ትንሽ ጠርሮበታል መሰለኝ ብር እዚ ፊልም ላይ ልገኝ ብሎ ያሰበ ነው ይመስለው ግን ስቲል ፈን ነው ተታርቀዋል ማለት ነው ያው ካላወቃችሁ ቪንዲዝልና ድራክ ተሰዳድበው በጣም በመጥፎ ነገር ነበር የተጣሉት ለዛ ነው እንደውም ሀብስና ሾው የሚለውን ፊልም የሰራውና እንደውም ሁለቱ ኮንትራክት ላይ አልሸነፍም የሚል ኮንትራክት አላቸው ይባላል ዳሚኒክ ተሬቶም ድራክም ጄሰን ስታታምም አልሸነፍም የሚል ማለት እነሱ ያሉበት ሲን ውስጥ ከሰው ጋር ከተደባደቡ እኔ መሸነፍ የለብኝም የሚል ህግ አላቸው ይባላል ስለዚህ እንግዲህ ያን ህግ ድጋሚ እንዴት እንደማያረጉት እና ያለን አሁን ግን ድራክ ከነ ዳሚኒክ ተሬቶ ጎን ነው የሚሆነው ለምን ዳንቴም እሱ ነው አንተና አባቴን የገደለው ብሎታል ዳንቴ ውሃ ውስጥ ወድቋል ውሃ ውስጥ ወድቆ ነው አባቱን በሽጉጥ የገደለው ድራክ በምን አየት ላላችሁ ለምን እንግዲህ ውሃ ውስጥ ወድቆ አሳዎቹ እንደ አኳማን ከነገሩት አናቀም እንጂ ዳንቴ ውሃ ውስጥ ሆኖ እንዴት ድራክ አባቱን እንደገደለው እንዳወቀ ፈጣሪ ይወቀው እንዳልኳችሁ ይሄን ፊልም ስታዩ ሎጂክ ምናምን መጠቀማችሁ የገደላችሁን ሰው ማናገር በባዛዌ በፋስት ኤን ፊሪየስ የተለመደ የሆነ ይመጣል ካልያችሁ ሃን እና ጄሰን ስታታም ናቸው እንግዲህ ጄሰን ስታታም ካራክተር የሉክ ሻው እንድም ማለት ነው ሾ ገሎታል ሃንን ስፔሲፊካሊ ለገለው መጥቶ ነው የገደለው እና በሩ ላይ ተገናኝተው ግን ሊደባደቡ ሲሉ ሌላ የጠላቴ ጠላት በሚለው ጀለስ ሆኑ ማለት ነው እና ፋስት ኤን ፊሪየስ ላይ በቃ ይሄ የተለመደ ነው ከድሮ የመጣ ሊገላችሁ የመጣ ጠላታችሁ ጓደኛችሁ ነው የሚሆነው ይሄንን ከእንት ከፋስት 6 ጀምሮ በ ሳይፈር በቻርሊስ ቴሮን ካራክተር ማየት ይችላልላችሁ አሁን ጀለሳቸው ሆነች ድራክ ማየት ይችላልላችሁ በጣም አይስማማም ነበር ጀለሳቸው ሆነ በሾው ማየት ይችላልላችሁ በጣም ሊገላቸው የመጣ ሰው ነበር አሁን ጀለሳቸው ሆነ ካያችሁ ሳይፈርና ሌቲ ወይም ሁለቱ ሴቶች ይደባደባሉ ከዚህ በፊት ጣላት ነበሩ አሁን ተደባደቡ ከዛም በቃ አንታርክቲካ ነው ያለነው ባክሽ በዚህ ብርድ አንጣላ በሚመስል መንገድ ሁለቱም አማራይ ስለሌላቸው ጀለስ ይሆናሉ ሁሌ ደግሞ መሃል ላይ የሚቀየር ካራክተር አለ አሁን በዚህኛው ላይ ደግሞ ኤምስ ነው ይሄ ሪቸር ነው ነው የሚጫወተው አክተር ማለት ነው እሱን አክተር ባይ ዘ ዌይ በጣም ሪቸር አሪፍ ቲቪ ሾው ነው ካላያችሁ እዩት እና እሱ አክተር ደግሞ አሁን ፖሊስ ነበረ መጨረሻ ላይ ግን ለዳንቴ የሚያግዝ ሰው ሆነ ፋስት ኤን ፊሪየስ ላይ እንደ አይነት ነገሮች የተለመዱ ናቸው አሁን እንደውም መፍራት ያለባችሁ የመጨረሻው ፋስት ኤን ፊሪየስ ላይ ዳንቴም የነሱ ጓደኛ ሆኖ አንድ ላይ ፋስት ኤን ፊሪየስ ሁሉ ሲያልቅ ተሰብስበው ምግብ ይበላሉና አንድ ላይ ሁሉም ተሰብስበው ምግብ እንዳይበሉ ፍሩ ከዛ ፋስት ኤን ፊሪየስ ሱፐርናቸራል ሳይዱን ሲጀምርልን ደግሞ ከዘሮክ ሌላ ፊልሙ ካለቀ በኋላ ከች የሚሉብን አንዱ ሌላው ደግሞ ይሄኛው ግን በጣም አስደናቂ አስደንጋጭ ሆረር ፊልም የሚመስለው የጋልጋዶት ነው yes ጋልጋዶት በሰብማሪን እነ ሌቲ ልታድን መጣለች ከየት መጣች እንዴት ተረፈች ካስታወሳችሁ ከአውሮፕላን እንትን ውስጥ ከአውሮፕላን ወደ አስፋልት መሬት ላይ ነው ወደቀችው ስለዚህ እንዴት ተረፈች ያው ዊዝ ፋሚሊ ዊዝ ሎቭ ካሉን ተስፋ እናረጋለን እሱን ጋልጋዶት ካራክተር ጋር ያንስ ፍቅረኛ ነበረች ካላስታወሳችሁና ፋስት 7 ላይ ይመስለኛል ከአውሮፕላን ላይ እንግዲህ የበረረ አካል አውሮፕላን ላይ ባሏን ለማዳን ብላ ነው ወደ ኋላ ወድቃ የሞተችው እንዴት እንደተረፈች ለማወቅ የሷን ጓጉቻለሁ በጣም ለምን ሱፐር ፋስት ኤንድ ፊሪየስ ፍራንቻይዝ ውስጥ ከሞት የሚያስነሳም ኃይል መጥቷል ማለት ነው በጣም ከባድ ነው የሷን ኢቮሉሽን ለማየት ጓጉቻለሁ በዚህ ፋስት ኤንድ ፊሪየስ ማንንም ሞቶ አይቀርም ያው ሌቲም መታለች ማስተዋወስ ያለባችሁ ሌቲም ሞታ ነበር ፋስት ኤንድ ፊሪየስ ውስጥ ግን እሷም መታለች እና ሞተ መጥፎ ነው የሚባል ነገር የለም የዶሚኒክ ተሬቶ ቤተሰብ ሁሉን ያላመዳል እኔስ ባገሬ ብሏል ያገራችን ሰው ስለዚህ ዶሚኒክ ተሬቶ ሁሉንም አላምዷል ታያላችሁ እንግዲህ ይሄን ሁሉ ሳይወራ ይሄን ፊልም ያጥላላው እንዳይመስላችሁ ግን በዚህ ሞራል ነው ማየት ያለባችሁ እንዲ ሲሪየስሊ ምናምን ያላችሁ የሚታይ ፊልም አይደለም ፋስት ኤንድ ፊሪየስ ፒክ ያረጋው ለኔ ፋስት 5 ላይ ነው በቃ ፋስት 5 ፐርፌክት ባላንስ ኦፍ ሪዲክለስነስ እና አክሽን ቴንስ አክሽን ነው በቃ ያ ነው ከሰሩ መስራት ያለባቸው እና እነሱም ያንን እየሞከሩ ነው ይመስለው ለምን ሁሉንም ካያችሁት በቃ እንደ ፋስት 5 ሪዲክለስ ለመሆን ነው የሞከሩት ከዛ በኋላ እና ያንን ማጂክ ሊክሬት ለማድረግ ነው እየሞከሩ ያሉት እና ፋስት 5 የኔ የምን ጊዜ ምርጡ የፋስት ኤንድ ፊሪየስ ፊልም ነው ለምን ሁለቱንም ነገሮች ባላንስ ያደረገ ፊልም ስለሆነ ማለት ነው እንግዲህ ጋይስ ያው ስለ ፋስት ኤንድ ፊሪየስ ያለኝ ሐሳብ ይሄ ነው ይሄን ሁሉ ማወራው እንግዲህ እና ያሾፍኩበት እንዳይመስላችሁ ይሄ ፊልም በጣም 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 ሎጂክ አጽድታችሁ ለምን እንደሆነ ሚል አጽድታችሁ ዝም ብላችሁ ከጓደኞች ጋር ተሰብስባችሁ ለፈን ማየት ያለባችሁ ፊልም ነው ፍራንቻይዙን ቢሊዮን ዶላር እንዲያተርፍ የረዳው ይሄ ነው ለምን
ብዙ በአለም ላይ በአለም አቀፍ ሲኒማ የሚታይ ፊልም ስለሆነ የብዙ አለም ሰው ኢንጆይ ማድረግ ይችላል ስለ ፊልሙ ስለ ታሪኩ አጉል ፍልስፍና ሳይኖርበት ምንም ሳይቸገር ሰዎች ኢንጆይ ማድረግ የሚችሉት ፊልም ነው እና በተለይ ኤዥያን ማርኬት ላይ በጣም ፌመስ ነው ለምን ኤዥያን ማርኬት እንደ አይነ ነገሮችን ኢንጆይ ስለማያረግ ማለት ነው እና እንደውም የሆነ ጊዜ እኮ በጃንሲና ምክንያት ቻይናን አስከፍተው ነበርና ጃንሲና ማንደሪን ይችላል ባይ ዘ ወይ ቢንግሺሊንግ ቲክቶክን ተጠቀሙ ልታቆጥ ይችላልላችሁ እና በቻይኛ አፖሎጂዝ እስኪያደርግ ድረስ ነው የደረሰው ለምን በጣም ሰፊ ማርኬታቸው ውጪ ነው ቢሊዮን ዶላር እንዲያተርፉ ይረዳቸው ማለት ነው እና ፋስቴክስ እንዲ ነው የእናንተን ሐሳብ ኮሜንት ላይ ንገሩኝ እንዴት ነው ወደዳችሁት አልወደዳችሁትም እኔ ሬቲንግ መስጠት አልወድም ግን እሺ ከአምስት ኮኮብ ሬቲንግ እንስጥካለን 3 ብሰጠው በቂ ይመስለኛል ለምን ፋስት 10 ሳይሆን መተቸት ያለባችሁ እስካሁን ከዚህ በፊት የመጡ ፊልሞችን ነው ፋስት 10 እስካሁን የተሰሩት ነገሮች በአስር እጥፍ ነው ያባዛው ስለዚህ ለኔ ተመችቶኛል እንደፈን አርጋችሁ ካያችሁት በጣም አሪፍ ፊልም ነው የኔ ሐሳብ ይሄ ነው እስቲ እናንተና ሐሳብ በኮሜንት ንገሩኝ ሰላም ነው ጋይስ